سلام سلام تملكاشو تشاتشن لكرماتشو ليه بي اوروبرو بي اول السامنتو يمن ناستال اللفو يا اكسل يا ويب تي في يا تمرتو جيزينا يتنادى قرني اللانو بو امرار لينو امرارن سنستكاكل ነገሮች ሁሉ ጤናማ ይሆናሉ። ሰዎች በተለያየ አቅጣጫ መሳተፍ ይችላሉ። እድገት ይመጣል። ነገሮች ሁሉ መስመር ይዛሉ። ስለዚህ በተለያየ መስክ ትምህርት ስንሰጥ ነበር። ባለፈው ስለ ቤተሰብ፣ ስለ ወላጆች፣ ስለ ልጆች ግንኙነት በሰፊው ተከታታይ ትምህርት ስንሰጥ ነበር። ብዙ ሰዎች ፊድባክ ይሰጣችሁ ነው። አሁን ደግሞ የጀመርነው በድርጅት ወይም በቢዝነስ ወይም በቤተሰብ አመራር አስፈላጊ እንደሆነ አማራር ደግሞ ዝም ብሎ በትምርት ወይ በኮርስ የሚመጣ ነገር አይደለም። ስለዚህ ያንን ነገር ትንሽ ለውይይት እንዲሆን በየቤታችሁ እንድትነጋገሩበት በዛ ላይ አንስቶች ላይ የተነጋገርን ባለፈው ያነሳነው ያማራር አይነት ነው። ብዙዎቻችሁ ምናልባት ትልቅ የሆነ አማራር ስፍራ ላይ ባትሆኑ ልጆቻችሁን በማሳደግ ቤታችሁን በማስተዳደር እየመራችሁ ናችሁ። አንዳንዶቻችሁ ደግሞ በእምነት ቤት ውስጥ ባላችሁ የተለያየ ስፍራ ያገለግላችሁ አማራር ተሰጣላችሁ። አንዳንዶቻችሁ ደግሞ ስሞል ቢዝነስ ኖሯችሁ አማራር ተሰጣላችሁ። ስለዚህ አማራር በየቦታው ያለ ነገር ነው። ስለዚህ ያንን ደግሞ ጤታማ ለማድረግ የግድ አንዳንድ ዕውቀት ወይ ደግሞ መሰረታዊ ነገሮችን መረዳት አስፈላጊ ነው። ስለዚህ ባለፈው ትምህርት ምን አረግን? የአማራር አይነቶችን አነሳን ማለት ነው። አንደኛው አይነት ፓሲቭ ወይ ደግሞ ጉልት አማራር ምንም አይነት ለውጥ የማይፈልግ አማራር በትዳር ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በድርጅት በነን ፕሮፊት ሊሆን ይችላል። አንዳንድ የአማራር ሰዎች ለውጥን ብዙ አይመኙምና ፓሲቭ አማራር እንላለን። እነዚህ አይነት ሰዎች ሪዛልት አመጡ። የሚቀጥሉት ደግሞ ኮንትሮሊንግ ሊደርሺፕ ስታይል ያላቸው ሰዎች ናቸው። እነዚህ ደግሞ ዶሚኒሪንግ ይሆናል፣ ዶሚኔት ያደርጋሉ። ብዙ ነገር እያንዳንዱ ነገር ራሳቸው ይዛሉ። ያ ደግሞ ምን ይፈጥራል? ኮንትሮሊንግ ሊደርሺፕ ሲመጣ ምን ያመጣል? ኢኖቬሽን አይኖርም፣ ፕሮዳክቲቪቲ አይኖርም። እንደገና ደግሞ ሌሎች ሰዎች በተለጥሮ የሆኑ መሪዎች በዛ ድርጅት መስራት አይፈልጉም፣ ምክንያቱም እድሉ ስለማይሰጣቸው ማለት ነው። እና ብዙ ጊዜ ኮንትሮሊንግ ሊደርሺፕ ቴምፖራሪ ሪዛልት ሊያመጣ ይችላል፣ ግን ዘላቂ የሆነ ለሚቀጥለው ትውልድ የሚያልፍ ነገር አያመጣም። ሌላ ያየናቸው ሶስተኛው አይነት ደግሞ ሰልፍ ሴንተርድ ሊደርሺፕ ነው። እነዚህ ደግሞ ያው በራስ አላማ ጎበዝ ናቸው፣ ግን የራስን ከድርጅቱ ጥቅም ይልቅ የራስን ጥቅም የራስን ስም ላይ ያተኩራሉ። እና ድርጅቱን ምን ያደርጋሉ? ድርጅቱን ለስኬት ሳይሆን የሚመሩት ድርጅቱን ለራሳቸው ስም እና ዝና ፕላትፎርም ያደርጉና ይጠቀሙበታል ማለት ነው። ያ ደግሞ ድርጅቱን አሳድግም። እነሱ ምናልባት ስምና ዝና ሊያተርፉ ይችላሉ፣ ግን ለድርጅቱ አላማ የሚጠቅም ነገር አይኖርም። ሌላው ደግሞ እንደ ካንትሪ ክለብ አይነት የአመራር ስታይል ያላቸው ሰዎች አሉ። ምንድነው? ተመሳሳይ የሆኑ ሰዎችን ዙሪያቸው በማድረግ በቃ ሁሉም ነገር ስሙዝሊ እና በጣም በቃ ሰላማዊ በሆነ መንገድ ለመምራት ይፈልጋሉ። ያ ደግሞ ምን አይነት ችግር ያመጣል? ታለንት ያላችሁ በቂ ችሎታ ያላችሁ ብዙ ነገር መስራት የሚችሉ ሰዎች ወደ አማራው ላይ እንዲመጡ አይረዳም። እንደገና ደግሞ ወደፊት የሚነሱ አማራሮች በዛ ቦታ ላይ አይመጡም ማለት ነው። የመጨረሻ ያየናቸው ሁለቱ ጤናማ አማራር ያላቸው ናቸው። እነዚህ ጤናማ አማራር ያላቸው ሰዎች አላማ አላቸው፣ ግብ አላቸው፣ ነገሮችን በትክክል ይሰራሉ፣ ጊዜያቸውን ይሰዋሉ፣ በጣም ተቀባይነት አላቸው፣ እድገት ያመጣሉ፣ ለውጥ ያመጣሉ። እነኚህ ጤናማ መሪዎች ናቸው። የመጨረሻዎቹ ያነሳናቸው ደግሞ ምንድን ነው የሚባሉት? እነዚህ ኢምፓወሪንግ ሊደርስ ወይም ደግሞ በአማርኛው በቃ ጉልበት የሚሰጡ ወይም ደግሞ ስልጣን የሚሰጡ አይነት አመራር ስታይል ያላቸው ሰዎች ናቸው። እነዚህ ደግሞ ያንን ድርጅት የማሳደግና ውጤታማ የማድረግ ብቻ ሳይሆን ሌሎች መሪዎችን ከስር የሚያፈሩ ናቸው። ይህንን ነው ያየነው። በጣም በጣም አስፈላጊ ክፍል ነው። 12ኛው የትምህርት ክፍል ነው። ባለፈው ያየናቸው የተለያዩ የአመራር ስታይሎች አሉና ሰዎች በተለያየ ጊዜ በቃ አስበው አይደለም አንዳንድ የአመራር ላይ የሚመጡት፣ እንዲሁ ወይ ተመርተው ወይ ሁኔታዎች አስገድዷቸው ወይ ደግሞ አንድ መስራት የሚፈልጉት ነገር ስላለ እሱን ለማሳካት ሲሉ ወደ አመራር ይመጣሉ። ስለዚህ ውጤታማና
በቃ እድገት የሚያመጣ አማራር ስታይል ኢምፓወሪንግ የምንለው ነው እና ይሄኛው ምን አይነት አማራር እንደሚሰጥ ባለፈው አይተናል አሁን ግን ማየት የምንፈልገው እንዴት አርገን ራሳችንን ወደዛ አይነት ሰው ወይም ደግሞ መሪ ራሳችንን ማድረስ እንችላለን የሚል ነው እና ዛሬ የምናተኩረው እነዛ ሐሳቦች ላይ ነው አንደኛው በኔ ግምት ማለት ነው ካለኝ ልምድ የማየው አንድ መሪ ኢምፓወሪንግ ሊደር መሆን ከፈለገ የመጀመሪያው ነገር ሀብቱ ጉልበቱ ኃይሉ የሆኑ የሚመራው ህዝብ ነው ስለዚህ ራሱ ከህዝቡ ጋር ያለው ግንኙነት በጣም ወሳኝ ነው ማለት ነው እና ምክንያቱም መሪ ሲባል የሚመራቸው ብዙ ሰዎች አሉ ማለት ነው ሰዎች ከሌሉትና ራሱ መሪ ነኝ ካለ ብቻውን የሚሄድ ሰው መሪ አይባልም መሪ ከሆነ ብዙ ሰዎች ከኋላ አሉት ስለዚህ እነዚህ ሰዎች የሱ ጠንካራ ኃይል ጠንካራ ጉልበት ናቸው ያሰበውን ያቀደውን እቅድ በሙሉ ተግባራዊ ለማድረግ እነዚህ ሰዎች ያስፈልጉታል ስለዚህ በጣም እነዚህ የሚመራቸውን ሰዎች መውደድ አለበት ማለት ነው ምርጫ የለውም ምክንያቱም እነሱን እየጠላ ውጤታማ የሆነ መሪ መሆን ይችላል ወይም ሪዛልት ማምጣት ይችላል ብሎ ሊያስብ አይችልም ደግሞ አይቻልም እና የመጀመሪያው ፕሪንሲፕል ኢምፓወሪንግ ሊደር ለመሆን ህዝብን የምንመራውን ህዝብ መውደድ መቻል አለብን የምንመራውን ህዝብ ስንወድ ደግሞ ምን ይከተላል መሰላችሁ የዛ ህዝብ ችግር የዛ ህዝብ ያለበት ነገር ሸክሙ ነገሩ ሁሉ የኛ ሸክም የኛ ችግር የመሪው ችግር የመሪው ሸክም ይሆናል ማለት ነው ስለዚህ ያ መሪ ችግሩን ዝም ብሎ የማየት ብቻ ሳይሆን የሚመራቸውን ሰዎች ችግሮች ለመፍታት ደግሞ የራሱን እርምጃ ይሰጣል ይሄ አንደኛው ስለዚህ ህዝብን በትክክል መምራት የሚፈልግ ሰው የሚመራውን ህዝብ መውደድ አለበት that's number 1 እና ህዝብን እየጠሉ የህዝብን ችግር ኢግኖር እያደረጉ መሪ ነኝ ማለት በጣም ይከብዳል ኢምፓወሪንግ ሊደር ለመሆን አይቻልም በፍጹም ሪዛልት የለውም የሚከተለው ሰው ደግሞ ቁጥሩ እየቀነሰ ነው የሚሄደው ሁለተኛው ሐሳብ ይህንን ህዝብ ቫልዩ መስጠት ያስፈልጋል ለዛ ህዝብ እያንዳንዱ ሰው የሚመራው ሰው ቫልዩ አለው እያንዳንዱ ሰው የተለያየ ጸጋ የተለያየ ችሎታ አለው እና ያንን ሪኮግናይዝ የማድረግ የመሪው አንደኛው እና በጣም አስፈላጊ የሆነ ሐሳብ ነው ሌላው እነዚህን ህዝቦች ደግሞ ሪስፔክት ማድረግ አለበት ማክበር አለበት እነዛን የሚመራቸውን ሰዎች እያጣጣለ እየናቀ ወይም ደግሞ እያጎሳቆለ መሪ መሆን ይችላል ወይም ደግሞ ውጤታማ መሪ መሆን ይችላል ማለት አይቻልም እና ለዚህ ነው በአለም ላይ ብዙ መሪዎች ተነስተው መጨረሻቸው ወደ ኋላ ወይም ደግሞ ወደ መውደቅ የሚደርሱት ለምንድን ነው የሚመሩትን ህዝብ በጣም አቃለው ዝቅ አድርገው ምንም እንደማይችል አድርገው ስለሚያዩ ግን መሪ ኢምፓወሪንግ ሊደር የግድ አሴቱ ወይም ደግሞ ንብረቱና ሀብቱ ህዝቡ ነው ይህን መረዳት አለበት ሌላው ይህንን ከተረዳ ሪስፔክት ማድረግ ችግራቸው መካፈል ቫልዩ መስጠት ቫልያቸውን መረዳት ብቻ ሳይሆን እንደገና ያ ህዝብ እንዲያድግ ደግሞ የዴቨሎፕመንት ፕላን እነሱን የማሳደግ ከዛ ውስጥ በርካታ መሪዎች እንዲወጡ የማድረግ ፕላንና ሀሳብ እና የማበረታታት ስራ ማድረግ አለበት ይህን ካላረገ ይሄ መሪ ኢምፓወሪንግ ሊደር አይቻልም መሆን አይችልም ስለዚህ እንደዚህ አይነት መሪ ላይ ለመሆን እነዚህ ነጥቦች ማሰብ አለብን እና አላማው ድርጅቱን የማሳደግ የድርጅቱን ግብ ውጤታማ የማድረግ ከሆነ ህዝቡን መተው የለበትም ህዝቡን ትቶ ጠንካራ መሪ መሆን አይቻልም ስለዚህ ይህንን ዛሬ በዚህ ሀሳብ ላይ እናያለን የሚቀጥለው ጊዜ ደግሞ ተጨማሪ ሀሳቦችን እናነሳለን በጣም ጠቃሚ የሆኑትን ማለት ነው ሰላም ሁኑ እስከሚቀጥለው